ቃሊት ሉዓም ገብረ ጻድቅ እባላለሁ። አሸንዳ ሃይማኖታዊ ወይ ባህላዊ በሚለው ሃይማኖታዊ እንደሆነ በስዕል እየገለጽኩት ነው። አሸንዳ ባህላዊ ወይስ ሃይማኖታዊ የሚለው ነው። ይሄ የምታዩት እመቤታችን በዓሏ በማስመልከት የሚከበረው በዓል ነው። ሃይማኖታዊ የሆነ በዓል ነው። ደናግል ሴቶች የሚያከብሩት ነው። በተለያየ በኢትዮጵያ፣ በኤርትራ እና በተለይ ደግሞ በትግራይ ክልልም በስፋት ደናግል ሴቶች እየወጡ የሚያከብሩት ነው። ሳምንት፣ ሁለት ሳምንት ከዛም በላይ እስከ አዲስ ዓመት ቡሄ፣ ሻደይ፣ አሸንዳ የተባለ ይከበራል እና ይሄኛው በዓል ሃይማኖታዊ በዓል ነው። የእመቤታችን ቅድስት ድንግል ማርያም በዓለ ትንሣኤዋና እርገቷ በተለያየ አካባቢ በኤርትራ፣ ኢትዮጵያ፣ በተለይ መልኩ ደግሞ በትግራይና አካባቢዋ በጣም የሚታወቅ የተለየ አከባበር አለ። አሸንዳ ያው የአሸንዳ በዓል የኦርቶዶክሳውያን በዓል በተለይ ደግሞ የደናግል ሴቶች ሲሆን ነሐሴ 16 ጀምሮ በተለያየ አካባቢ አንዳንድ ቦታ ለሶስት ቀን ሳምንት፣ ሁለት ሳምንት ወይ ደግሞ አዲስ ዓመት የሚቆይ ሲሆን ባህላዊ መሆኑ እንጂ ሃይማኖታዊ አለመሆኑን ባለማወቅ የበዓሉ ምሳሌና ትርጉሙ እየጠፋ ይገኛል። አንዳንድ ሰዎች ደግሞ ባህላዊ ለማድረግም ከየት ነው የማይባል ታሪክ ሲፈጥሩ እንመለከታለንና ስርዓትና ትውፊት አሸንዳ መንፈሳዊ መሆኑን ለመግለጽ ነውና የሴቶች መሆኑ ደግሞ አሸንዳ ሁል ጊዜ ነሐሴ 16 ይከበራል፣ መከበርም ይጀምራል። ይህንን ቀን ደግሞ የእናታችን የእመቤታችን የቅድስት ድንግል ማርያም በልጇ ኢየሱስ ክርስቶስ ኃይል ከሙታን መካከል ተለይታ ተነስታችበት የእርገት ቀን ነው። አሸንዳ የሴቶች በዓል የሆነበት ምክንያት ደግሞ የእመቤታችን ስታርግ ከእሷ ጋር የነበሩ 36 ቅዱሳት አንስት ደናግል ዳዊት በበገና እየዘመረ መላእክት እያመሰገኗት ሲያዩት ስላመሰገኗት ነው። በተለይ አይሁዳውያን በሔዋን ምክንያት ከገነት ወጣን እያሉ ለሴቶች የኃጢአትና የእርግማንን መረገም ምልክት እያደረጓቸው ሲንቋቸው ስለነበሩ፣ ነገር ግን በእናታችን ሔዋን የተዘጋውን ገነት በእናታችን በቅድስት ድንግል ማርያም ደግሞ ስለተከፈተልን በሔዋን ሞት ፍሬ ብንበላም በማርያም የሕይወት ፍሬ ስላገኘን በተለይ ለደናግል መመኪያቸው ነች። ሔዋን ቀድማ በጥንተ ተአብሶ ወይም ኃጢአት እንደነካት እመቤታችን ደግሞ ከሁሉም ከጥንተ አብሶ ንጽሕት ሆና ስለተገኘች የመርገም ምሳሌ ለነበራት ሴትም የድህነት ምሳሌ ስለሆነች ነው። አሸንዳ የሴቶች ቀን ተብሎ መጠራቱ በይበልጥ የበዓል መንፈሳዊነት ይነግረናል። የደናግል ቀን መሆኑን የእመብርሃንን ፍጹም ድንግልናዋን የሚያስታውስ ሲሆን አባ ሕርያቆስ በቅዳሴው ማርያም ትምክህቶሙ ለወራዙት ወደናግላን ወመነኮሳት ለልጃገረዶች ለደናግል ለመነኮሳት ትምክህታቸው ነች እንዳላት የድንግልናቸውን ዋጋ እንደምንሰጣት ያስታውሳል። አሁን እየሰራሁት ያለው የአሸንዳ አለባበስ ስርዓት ሴቶች በአሸንዳ ጊዜ መስቀል ያለውን ቀሚስ፣ ጥልፍ፣ የአንገት ብር፣ መስቀል፣ ወገብ ላይ የሚታሰር ቅጠል አሸንዳ ያደርጋሉ። እነዚህንም አልባሳት የራሳቸው የሆኑ መንፈሳዊ ትርጉም አላቸው። ከፊት ለፊት መስቀል፣ ከጀርባው ጥልፍ ያለበትም ቀሚስ፣ ጥለት፣ የዓለምን ጣዕም ከጀርባቸውን ትተው ከፊት ለፊት መስቀል ክርስቶስ ማድረጋቸውን ይገልጻል። አንገታቸው ላይ ያለውን መስቀል ደግሞ በመስቀል ላይ ተሰቅሎ በደሙ ያዳነን ኢየሱስ ክርስቶስ ይሰብክበታል። ወገባቸው ላይ ያልሰሩትም ቅጠል ደግሞ በኖህ ዘመን ርግቢት ሰላም ሆነ ለማለት ይዛው የመጣችውን ቅጠል ምሳሌ ነው።
የቀጠሉ የሰላም ምልክት እንደሆነ እመቤታችን ሰላም የሆነውን ክርስቶስ ማህፀኗ ለመመስከር ነው። እንዲሁም ቅጠሉ የመላእክት ምሳሌ ነው። እያንዳንዱ ቅጠል ጎናቸው ላይ ያስሩታል። እናታችን ስታረግ መላእክት ክንፍ ለክንፍ ተያይዘው ነያ እህት፣ እነሆ እህታችን እያሉ በንጽህና እህታቸው መሆኗን እየገለጹ እንደዘመሩ ለመግለጽ ነው። ትርጉምና ሚስጥር አቅፎ የያዘ ትልቅ መንፈሳዊ ሚስጥር የያዘ በዓል ነው። ከቤተ ክርስቲያን መጀመሩ አሸንዳ ሲጀመር ደናግል ጠዋት ነሐሴ 16 ቤተ ክርስቲያን ሄደው ጸሎታቸውን አድርገው በዓሉን አክብረው በካህናት አባቶቻቸውን ተባርከው ለዚህ የእመብርሃንን ትንሣኤዋና እርገቷ ለሁሉም እንዲያበስሩ እና እንዲያውጁ መንገዳቸውን ይቀጥላሉ። በየቤቱና በየመንገዱ የእናታችንን የንጽሕተ ንጹሐን ወላዲተ አምላክ ቅድስት ድንግል ማርያም ትንሣኤ እና እርገት የሚያመለክት ዝማሬዎች እንዲሁም እያመሰገኑ ይመሰክራሉ። በየሄዱበት ቤት ከሌለ የአሸንዳ ቅጠል በር ላይ በማሰር ይሄዳሉ፣ እንኳን አደረሳችሁ ማለታቸው። ሰው ካለ ደግሞ ለደናግሉ ስለት ወይም ደግሞ ያላቸውን ነገር ስጦታ ይሰጧቸዋል። እነሱ ደግሞ ይህንን ሁሉ ሰብስበው ለቤተ ክርስቲያን ይሰጣሉ እንጂ አይካፈሉትም። ምክንያቱም የተሰጣቸው የማርያም እንጂ የእነሱ ስላልሆነ ማለት ነው። እያየነው ያለነው ግን ውሃ ከታች ወደ ላይ እንደ መሙላት ነው። ከረጅም ጊዜ የሚያስተምርም ሰው አለመኖር የተነሳ መንፈሳዊነቱ ጠፍቶ በኃይላዊነቱ እንዲሁም ስጋዊ ጎልቶ ዝማሬዎችን ጠፍተው በዘፈን እየተደበቀ ትንሣኤዋና እርገቷ የሚያበስሩ ግጥሞች እየተረሱ በመሳደብ እና በማበድ የጨዋታ እብደት እየተሸረሸረ ነው። ኧረ እንደውም መንፈሳዊ በዓል መሆኑን የሚያውቅ ሰው እስኪታጣ ስለ ቅድስት ድንግል ማርያም ትንሣኤና እርገት የማያውቁ የአሸንዳ ዘፋኞች እስኪመጡ ድረስ ነው ያለው። ይቅር ይበለና እናንተ መንፈሳዊነን የምትሉ ኦርቶዶክሳውያን ወጣቶች፣ የሰንበት ትምህርት ቤት አባላት የት ናችሁ ታዲያ? ባህልና ቱሪዝም ቢሆንም መሰረቱ ሳይሳት መንፈሳዊ ሳይበዘበዝ የሚከበርበት መንገድ እንዲያመቻች እንጠይቃለን። ካልሆነ ግን በዘፈን የሚከበር የአሸንዳ በዓል በቤተ ክርስቲያን አይታወቅም። እኔም ያው አይመለከተኝም። ያው የእመቤታችንን በረከት ረድኤት ከሁላችን ጋር ይሁን። እንኳን አደረሰን እላለሁ። አመሰግናለሁ በጣም።
ቤጸጋ ኢየሱስ የአብ የማኖ ክርስቶስ ጌታ ያምላክ ነህና ለስምህ ላክረም ምስጋና